ይሄ ኮሪደር እንግዲህ ከአራት ኪሎ ቀበና ኬንያ ኤምባሲ ወደ ለዘታ አደባባይ የሚታጠፈው ኮሪደር የመጀመሪያው ፌዝ ነው። በአጠቃላይ ስትሬቹ ከአራት ኪሎ መገናኛ ዲያስፖራ አደባባይ ድረስ የሚደርስ ነው። የመጀመሪያው ፌዝ ግን ከአራት ኪሎ ቀበና ኬንያ ኤምባሲ ድረስ የሚደርስ ነው። በአጠቃላይ ርዝመቱ 2.53 ኪሎ ሜትር መንገድ ነው። እንግዲህ ይሄ መንገድ በአጠቃላይ በውስጡ የያዛቸው የብስክሌት ሌን አካቷል 2.53 ኪሎ ሜትሩን ማለት ነው። እንደዚሁም ደግሞ የእግረኛ መንገድ ግራና ቀኝ ስፋታቸው በ5 ሜትር ስፋት የተካተቱ የእግረኛ መንገዶች ተሰርተውበታል። አጠቃላይ ዩቲሊቲ ላይኖች የስዌር ላይን፣ የድሬኔጅ ላይን፣ የቴሌ፣ የመብራት፣ የኢንተግሬትድ ኢንተለጀንስ ትራንስፖርት ሲስተም የምንለው ITS እነዚህን ባቀናጀ መንገድ አንደርግራውንድ እንዲሆኑ ተደርጓል። በዚህ ኮሪደር ውስጥ ሰርፌስ ፓርኪንግ የምንላቸው 2 ተከናውነዋል። እንደዚሁም የፐብሊክ መዝናኛ የሚሆኑ የግሪን ስፔሶች ተፈጥረዋል። 4 የሚሆኑ የውሃ ፋውንቴን ያላቸው ስፔሶች ክሬት ተደርገዋል። አስፓልቱን ኦቨርሌይ ማድረግ ይችላል። በትልቁ ደግሞ የግንፍሌን ፓርክና የቀበናን ፓርክ ለማርማት የሚያስችል የችግኝ ተከላ ስራና አካባቢውን ነጻ የማድረግ ስራ ተከናውኗል። እጅግ በጣም ሰፊ የሆነ ስፋት ያለው ቦታዎች ለሚቀጥለው ልማት ዝግጁ እንዲሆኑ ተደርጓል። በዚህ ውስጥ ደግሞ የፐብሊክ ቶይሌቶች፣ እንደዚሁም የህንፃ አርኬዶች የመሳሰሉት ስራዎች በአጠቃላይ ተከናውነዋል። የሜዳዎች ተዘጋጅተዋል። እነዚህ ሁሉ ስራዎች ተካተውበት እንግዲህ ላለፉት ወራት ከናወን ቆይቶ ፕሮጀክቱን በዚህ ደረጃ ለማጠናቀቅ ችለናል። በዚህ ስራ ላይ ተሳተፉ አጠቃላይ ከተማ አስተዳደራችን ከፍተኛ አመራሮች፣ የክፍለ ከተማ አመራሮች፣ ኮሪደሩ የሚያልፍባቸው ወረዳዎች በአጠቃላይ እና መላ ህዝቡ፣ በተለይም ደግሞ በዚህ ወቅት መላ ህዝቡ ባለው ቀና ትብብር ብዙ ስራዎችን ስንሰራ ከጎናችን በመቆም ትልቅ እድል ሰጥቶን ይህን ስራ አከናውነናልና በትግስት በስራው በሚሰራበት ጊዜ በማበረታታት በማገዝ እንደዚሁም ደግሞ የግድ ለማልማት ስንል በምናነሳቸው ሰዎች ታግሶን ችግሩን ተረድቶ ልማቱ መቅደም አለበት ብሎ ይህንን ለተባበረን መላ የአዲስ አበባ ህዝብ እንደዚሁም ኮሪደሩ የሚያልፍባቸው የማህበረሰብ ክፍሎችን እጅግ በጣም እናመሰግናለን።